የበጋው የትምህርት ወቅት ተጠናቆ ልጆች ከወላጆቻቸው ጋር ሰፋ ያለ ጊዜ የማሳለፍ እድል ያገኛሉ። በዚህም ጊዜ ወላጆች ልጆቻቸውን በመደበኛ ትምህርት የማይገኙ ክህሎቶችን እንዲማሩ እድል መስጠት እንደሚገባ ባለሙያዎች ይገልጻሉ። ወይዘሮ እምነት የድልነሳ የሁለት ልጆች እናት ስትሆን ስለ ልጆች አስተዳደግና በሌሎችም ጉዳዮች የህፃናት መጽሐፍ ትጽፋለች። ከዚህ ባሻገርም ሁለቱም ልጆቿ የራሳቸውን መጽሐፍ እንዲያሳትሙ አስችላለች። ልጆቿ ክረምትን በምን መልኩ እንደሚያሳልፉ ጠይቀናታል። ልጆች ማረፍ አለባቸው፣ መጫወት አለባቸው። ማለት የጨዋታ ጊዜያቸው በደንብ መጠበቅ አለበት ብዬ አስባለሁ እና ክረምትን እንግዲህ በራሴ ልምድ ስነግርሽ ልጆቼ በደንብ ነው የሚጫወቱት። የተለያየ አካላዊ እንቅስቃሴ የሚያደርጉበት የሚያነቡበት ነገር እንዳለ ሆኖ እነዚህ ነገሮች በደንብ ኢንጆይ እንዲያደርጉ እንዲጫወቱ በጣም እፈቅዳለሁኝ። ክረምትን እንደ መልካም አጋጣሚ በመጠቀም የነገ የህይወት ስንቅ የሚሆን ማንነት መገንባትና ክህሎትን ማሰልጠን የሚገባው በልጅነት መሆኑንም ታነሳለች። እኔ ልጆቼን ማይንድ ሞርኒንግ ለህፃናት ተብሎ የሚሰጥ ስልጠና አለ፣ ልጆቼን እዛ እንዲማሩ አድርጌ ያለሁኝ። ይሄ ምን ረዳቸው? እኛ በህይወት የምናገኘው ለምሳሌ ግጭትን መፍታት አይነት ነገሮች፣ ከሰው ጋር ተግባቦትን ማዳበር እንዲህ አይነት ነገሮች አሁን በህይወት ነው ያወቅናቸው እንጂ በትምህርት አላገኘ ናቸው። ስለዚህ ልጆቹ ያንን ነገር ተምረው ሲመጡ ችግሮች እንዴት መፍታት እንዳለባቸው ነገሮች የማዩበት መንገድ የተለየና የተሻለ ሆኖ አግኝቸዋለሁኝ። ወደ ማይንድ ሞርኒንግ የስነ ልቦና ማዕከል በማምራት በክረምቱ እየተሰጠ የሚገኘውን የክህሎት ስልጠና ቃኝተናል። ክረምት ለልጆች በጣም ወሳኝ የሆነ ጊዜ ነው። ስለ ራሳቸው የሚያውቁት ነገር እንዲጨምር፣ በራስ መተማመናቸው እንዲጨምር፣ የመግባባት ክህሎታቸው እንዲጨምር፣ እነዚህ ሁሉ ችሎታ ስለሆኑ ማለት ነው። በዚህ ስልጠና ልጆች ራሳቸውን እያወቁና ህይወትን እየተረዱ እንዲያድጉ መንገዶች ይጠቆማሉ ተብሏል። የጥናት ዘዴ፣ የንባብ ክህሎትን እንዲያዳብሩ፣ ጓደኞች እንዲፈጥሩ፣ ሀሳባቸውን በነፃነት ለሌሎች መግለጽ እንዲችሉ፣ ጥንካሬያቸውን እንዲያዩት፣ ማሻሻል ያለባቸው ነገር እንዲያዩት፣ የተለያየ ጥበብ እንዲኖራቸው፣ ክህሎት እንዲኖራቸው እንደዛ አይነት ክህሎቶችን ነው የሚወስዱት። የወላጆችና የልጆች ተግባቦትም ትኩረት የሚሻ ጉዳይ ሲሆን ህጻናትን ዘወትር መተቸት ውጤታማ እንደማያደርግ ተነግሯል። ብዙ ወላጅ ያው ለልጄ ፍቅር እሰጣለሁ፣ ፍቅር እየሰጠሁኝ ነው ይላል አይደል? እንላለን፣ ደግሞም ልክ ነው። ግን ፍቅር መስጠት ምንድን ነው? ሪሊ ነገሩ ራሱ በተነ ነው ስናየው፣ ፍቅር መስጠት ምንድን ነው? ልጆችን ማቀፍ፣ አጠገባቸው መገኘት፣ ማድነቅ፣ ማረጋገጫ መስጠት፣ ዋጋ እንዳላቸው ማሳየት። ብዙ ጊዜ የምናተኩረው መተቸት ላይ፣ ረፉ፣ ተዉ፣ ተኙ፣ ተነሱ፣ ትዕዛዝ ላይ እናተኩራለን። ከዛ ይልቅ በፍቅር ጊዜ ውስጥ ልጆችን መገንባት ይቻላል። ልጆችን ማሳደግ ጥበብ በመሆኑ ልጆችን በቃል ከመምከር በተግባር በማሳየት ኃላፊነትን በማለማመድ እንደዚህ ባሉ ስልጠናዎችም ሆነ በሌሎች መንገዶች ልጆች ራሳቸውን እንዲያውቁና ተነሳሽነት እንዲኖራቸው ማስተማር ፍሬው ያማረ ነው ተብሏል። ልጆች ራሳቸውን እንዲያዩ፣ በራስ ተነሳሽነት እንዲኖራቸው፣ የራሳቸውን ነገር በራሳቸው የማከናወን አቅማቸው እንዲጨምር በደንብ የሚያግዛቸው ነው። ደግሞ የእውነትም ለውጥ አላቸው። ትምህርት ቤት ላይ ሲገቡ አመቱ ሙሉ ንቅት ብለው ይጨርሳሉ። ውጤታቸው ይጨምራል፣ የጥናት ዘዴ ስለሚያገኙ፣ በራስ መተማመንን ስለማዳበር፣ ከጓደኞቻቸው ጋር ጸብ ቢመጣ ወይም አለመስማማት ቢሆን እንዴት አድርጎ ያንን ማለፍ እንደሚቻል፣ በራስ ቆሞ ያንን ነገር እንዴት ማለፍ ይቻላል። በጣም ቀላል ነገሮች አይደሉም። እነዚህ ነገሮች ህይወታችንን ወደፊት የሚያራምዱ ወይም ደግሞ ሰብረው የሚያስቀሩ አይነት ነገሮች ናቸው። የእነሱ መማር ብቻ ሳይሆን እኔንም አዌር እንድነቃ ሁሉ የሚያደርገኝ አይነት ስልጠና ነው እና እንደዛ አይነት ስልጠናዎች በጣም ያስፈልጋሉ። ልጆች ወላጆቻቸው ነጸብራቅ በመሆናቸው በዚህ የህይወት ዘመን ኃላፊነት በሆነው ወላጅነት ውስጥ እናትና አባት የራሳቸውንም ስብዕና መግራት ይጠበቅባቸዋል። የራሳችሁን ጥንካሬ ጻፉ፣ የራሳችሁን ድክመት ጻፉ ስንላቸው የእናታችሁንም ጥንካሬ ጻፉ፣ የእናታችሁን ድክመት ጻፉ፣ የአባታችሁን ጥንካሬ፣ የአባታችሁን ድክመት ጻፉ ስንላቸው ቁልጭ አድርገው ያወጡታል። አባቴ ብዙ ጊዜ ዝም ነው የሚለው፣ ቴሌቪዥን ነው የሚያየው፣ ሂዱ መኝታ ቤት ግቡ ነው የሚለን የሚሉ ልጆች አሉ። ስለዚህ ይሄ ልጅ ምንድነው የሚማረው ከአባቱ? እንደዛ እንደማለት ነው። እናት ብዙ ጊዜ ትቆጣለች ይላሉ አሁን ልጆች። ይህን የሚሉ አይመስሉም እኮ ግን ይሉታል፣ ያወጡታል። ከዛ ግን ከወላጅ ጋር እንነጋገራለን። ስለዚህ ወላጆች መጀመሪያ ራሳቸውን ማየት ይጠበቅባቸዋል። ክረምቱን ስለ ራሳቸው በማወቅ ሂደት ላይ የሚገኙት በማዕከሉ ያገኘናቸው ህጻናትም በራሳቸው ላይ ያዩትን ለውጥ እንዲህ ይገልጻሉ። በራስ መተማመን የለኝም፣ ሁሌ እፈራለሁ። አሁን ግን በደንብ በራስ መተማመን አለኝ። ስቴጅ ላይ ወጥቼ ማውራት እችላለሁ። ድሮ የምፈልገውን ነገር ማወቅ አልችልም ነበረ፣ ያስቸግረኝ ነበር። ግን ማይንድ ሞርኒንግ ከገባ በኋላ የምፈልገውን ነገር በግልጽ ማወቅ ችያለሁ።
ነው።